በኦሮሚያ ምዕራብ ወለጋ ዞን ቶሌ ዳግም ጥቃትን በመስጋት ነዋሪዎች ሸሽተው መውጣታቸውን ቢቢሲ ዘገበም እንደ ቢቢሲ ዘገባ ባለፈው ዓመት ሰኔ ወር የሚቆጠሩ ሰዎች በታጣቂዎች የተገደሉባት ቶሌ ቀበሌ ነዋሪዎች ዳግም ተመሳሳይ ጥቃት ሊፈጸምብን ይችላል በሚል ስጋት አካባቢያቸውን ለቀው ወጥተዋል ከአራት ወራት በፊት ምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ ውስጥ ታጣቂዎች በፈጸሙት ጥቃት አራት መቶ የሚሆኑ ሰዎች መገደላቸውን የሰብአዊ መብት ተሟጓቹ ሂማን ዎች ገልጾ እንደነበር የሚታወስ ነው ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የቀበሌው ነዋሪዎች በአካባቢው በተፈጠረው የጸጥታ ስጋት ለሰዓታት በመጓዝ በምስራቅ ወለጋ በሚገኘው አርጆ ጉደቱ ወደተባለ አካባቢ መሸሻቸውን ለቢቢሲ ተናግረዋል ከስድስት የቤተሰብ አባላቷ ጋር ከቶሌ ቀበሌ ወጣች ሌላ እናት ደግሞ ከዚህ በፊት ብዙዎች እዚያው ከፊታችን ታርደውም ተቃጥለውም ሲገደሉ ስላየን ህይወታችንን ለማዳል ስንል ወጣን ስትል ለቢቢሲ ትናገራለች ቢቢሲ በአካባቢው ስላለው ሁኔታ ከዞኑ ባለስልጣናት እንዲሁም ከወረዳው አስተዳደሮች ተጨማሪ መረጃን ለማግኘት ያደረገው ጥረት እንዳልተሳካለት በዘገባው አስፍሯል